ፒዛ የሚሰሩት ሰዎች እንደዚህ አይደለም የሚያደርጉት? ካለም ይመጣል። አይታችኋታል? ምን ሆነ? ጨርቃ ስመሰርሸት እኮ እንደዚህም ያሽከረክሯታል ወደ ላይ። አሁን እንደሚቀጥለው ደግሞ እንደሱ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ከረማችሁ? ምርዬ ተመልሳለች፣ በሰላም መታለች። አልጠፋሁም እያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ። ያው እዚህ ጋር እንደምታዩት አቮካዶ ጁስ አለኝ፣ እዚህ ጋር ዱቄት አለኝ፣ ቀረፋ ዱቄት አለኝ፣ ቫኒላ አለኝ። ይህንን አንድ ላይ አድርጌ አቮካውና መልሳሪልና ቂጣ ሰራለሁኝ። ቂጣውም ያው አንዳንድ ልጆች አቮካዶ የማይወዱ አሉ አይደል? አዋቂም የማይወዳለ ልጅም የማይወዳለ ለነሱ እንዲሆን በማለት ነው ይሄንን እንደዚህ አይነት ነገር ያመጣ ነው። በጣም ቆንጆ ነው። አሰራሩን አብረን እንከተል። እዚህ ጋር እንትን አለው ስኳር አለው ስፈጨው ማለት ነው። እዚህ ጋር ዱቄቴን ነፍቼ ያዘጋጀሁት ዱቄት አለኝ አንድ ኩባያ። እዚህ ጋር የቀረፋ ዱቄቱን ጨምር ያለው ትንሽ ጨው ጨምራለሁኝ። ቫኒላ ለጣም ትንሽ አደርጋለሁ። እነዚህን አንድ ላይ አድርጌ አዋህዳለሁ። ትንሽ ዘይት ብዙ ልጆች አይበሉም አይደል? አቮካዶ ደስ አይላቸውም። አረንጓዴ ነገር አሁን አቮካዶ ብቻ ሳይሆን ብሮኮሊ ምናምን። ይኸው እንደዚህ አድርጌ ሽት እያረኩት ነው። እጃችሁ ላይ ማጣበቅ እስከሚያበቃ ድረስ ማሸት ነው። እዛ እንደዚህ አሽቼ ጠረጴዛዬን አጥብቼ እዛ ላይ እንትን እላለሁኝ፣ ዳምጠዋለሁኝ። ይኸው ማጣበቁን አቁሟል። ደርሳለች ማለት ነው። ምንም ውሃ አልጨመርንበትም። የራሱ የጁሱ ነው። እናንተ በምትፈልጉት መጠን፣ እኛ ትንሽ ጁሱን ስንሰራ ስኳር አድርገንበታል። እናንተ ጨው አድርጋችሁ መስራት ትችላላችሁ እንደ ፍላጎታችሁ። ከየት የመጣ ነው ግን ይሄ አቮካዶ ነው ጥያቄ። ወይ ምርዬ ናት ያመጣችሁ። መጨረሻ ላይም አንድ ሰርፕራይዝ አምጥቼ ይልሻለሁ፣ አስቀምስሻለሁ። ቂጣውን በዚህ መልኩ ቂጣ ሳይሆን ሊጡን በዚህ መልኩ ዳምጨዋለሁኝ። ቂጣ አድርገሽዋል? ቂጣ ነው ብዬ ነው አይምሮ የሰጠሁት። እንደዚህ ከልብስሽ ጋር እኮ ማች አድርጋችኋል። ኧረ ትንሽ ዱቄት ሲገባበት ደበዘዘ እንጂ መጣለ እንጂ ለልጆች ለአዋቂ ለጤና በጣም ቆንጆ ነው። በፈለጋችሁት ዱቄት እንደዚህ አድርጋችሁ መስራት ነው። በአጃ ዱቄት፣ በስንዴ ዱቄት፣ በፍርኖ ዱቄት። እኛ አሁን ፍርኖ ዱቄት ነው እንትን ያለው። ትንሽ ለስለስ አደርገዋለሁ ማለት ሳሳ እንደዚህ የዳመጥኩት እሄዳለሁኝ። እያለከለክሽ ነው። ላግዝሽ? በስመ አብ ወልድ። ኧረ ተይ ስሜን አታጥፊ። ኧረ ተይ ላግዝሽ። እሺ ነይ ዳምጪ። አሁን እቺ ገና እናለን እና ምን አመጣሁልሽ? ተናገሪ እንጂ። ምንም አላየሁም። ይኸው ይሄን አየሁኝ፣ ማንጎ አየሁኝ፣ ቡና አየሁኝ። ታዲያ ዋናው ነገር ሰልኔ ምርዬ፣ እግዚአብሔር ይስጥልን። ሌላ ያላቀመስኳት አንድ ጁስ አለች። ደብቀሻት ነው? እስካሁን አላሳየሽም። ምንድን ነው ጁሶ? አልነግርሽም፣ ትገምቻለሽ የምን እንደሆነ። ብቻ እዛ ቀምሼው የዛ ባህላዊ ጁስ ነው ተብሎ በጣም ወድጄው ነው ያመጣሁልሽ። እኔ ደግሞ የዛን ሀገር ባህላዊ ልብስ አምጪልኛለሽ ብዬ ነበረ። ለራሷ ግን ለብሳ እንትን ስትፍቅ አይቻታለሁ። ቆጮ ሰው ለራሱ አብረን እንሂድ አልኩኝ እኮ። አረ እዛ ስትገቢ አለብሶሻል ራሳቸው። እዛ ላውልቅም ነው። እንደውም ዝናብ እየዘነበ ነበር፣ ተመቸኝ ተሟሙቀን። ለምን አትወስዱ? የሚሸጥ የለም? አለ፣ የሚሸጥ መግዛት ትችያለሽ። እሱን ነው የምልሽ። እንደዚህ ዱቄት እየነሰነሰን የምትፈልጉት መጠን ድረስ እንትን ማለት ነው፣ መዳመጥ እንትን እንደምትፈልጉት። ያው እኛ ቀጠን ያለች ሳሳ ያለች ሳሳ ያለች ፒዛ የሚሰሩት ሰዎች እንደዚህ አይደል የሚያደርጉት? ከልምድ ይመጣል። አይታችኋታል? ምን ሆነ? ጨርቃ ስመሰርሸት እኮ እንደዚህም ያሽከረክሯታል ወደ ላይ። አሁን በሚቀጥለው ደግሞ እንደሱ ማለት
ያው በዚህ በመጋገሪያ ቅርጽ አውጥቼለት ቆርጬው ነው የተረፈው። እንደዚህ አድርገን እንጋግረዋለን። ሾቻችን እየቀወጡት ነው። አዎ እንግዲህ ዛሬ ለድምጹ ጥራት እንግዲህ ይቅርታ እንጠይቃለን። ካጠገባችንም ቤት እየተሰራ አላልቀለ እሱ ቤት አላልቀልሏል። እንግዲህ ትንሽ ታገሱ ነው። ይሁን እንደዚህ እንጋግረዋለን። ቀስ አድርጌ ነው እንትን እሳት ማደርግለት ግሏል። እንትኑ ግን በእንደዚህ መልኩ ቂጣችን እናበስላለን። እዚህ ጋር አንድ ሁለት ጋግረናል አይደል? ሳያችሁ ጋግረናል። ከዛ ከበሰሉ በኋላ ቆራርጠን ምን የመሰለች አርገናቸው እንትን እንላለን። የአቮካዶ ፈጢራ ማለት ነው። በጣም ቆንጆ ነው በእውነት። እንደዚህ ለልጆቻችሁ መክሰስ መክሰስ እኛ አሁን የመክሰስ ሰዓት ደርሶብናል። ራሱ ልጆቹ ተትምህርት ቤት እስከሚመጡ ነው ቶሎ ቶሎ ብለን የምንጋግረው። ካልኩሽ ጁስ ጋር ደግሞ ምርጥ ይመስለኛል። በቃ እኔ እስከማየው እሱን ቸኩያለሁኝ። ቲናብ ስለ እንገናኛለን። ይኸውልሽ መጣሽልኝ። ይሄ ነው ሰርፕራይዝሽ። ምንድን ነው ቢሮ አይደለም። ትቀምሻታለሽ። ቆይ ቀምሰሽ ምን እንደሆነ ትነግሪናለሽ፣ ትገምቻለሽ። ያው በእንደዚህ መልኩ አቋረጥኩሻ። ቂጣውን ቆራርጠነዋል። በቃ ልጆችን ደስ ብሏቸው እንዲበሉ ቅድሚያ ያለ ልጆች አይደለ? እነሱ ደስ ብሏቸው እንዲበሉ። ይሄ ለአዋቂም ይሆናል። በእርግጥ ይህ እንደዚህ አዘጋጅተናል። እዚህ ጋር ያው ባለፈው የሰራ ነው። እያችሁት ብዙ ጊዜ ጠቅሞናል፣ እያገለገለ ነው። ምንም አይበላሽ። ምንም ማለት የሰራ ነው። ሲረፑ ማለት ነው። እናንተ በማርም መጠቀም ትችላላችሁ። የምትፈልጉት ነገር ቂጣ ማባያ ነገር አድርጋችሁ እንዳላችሁ። ደግሞ ቂጣውን በጨው ከሆነ የሰራችሁት የአትክልት ምናምን ሰርታችሁ አትክልት ጎመን ምናምን ተሰርቶ ሩዝ ማባያ ይሆናል። በጣም ቆንጆ ነው። ይሄውላችሁ እንደዚህ አድርገን አሁን ልጆቹ ይመጣሉ። መክሰስ ሰርፕራይዝ ነው የምናደርጋቸው። እኔ እንዳረግሽ ያው እስቲ ልቅመሰው። ታውቂዋለሽ? አላውቅም። ኧረ ተይ። አላውቅም። ስቀም ስቀም እንዳልጨርሰው መልሱን ሳልነግርሽ ምን ይላል? ምንም አላውቅም። እኔ አልመጣልኝም። ኧረ ተይ። የሆነ የፍሩት ጭማቂ ነገር ነው እንግዲህ። ምን ፍሩት እንደሆነ አላውቅም። እንደውም እኔ ከፍሩት በላይ ልክ ሲያቀምሱ ነው የገመትኩት። ምን መሰለሽ? ሻይ የቀዘቀዘ እየበላሁ ነው። የሻይ የቀዘቀዘ አይስቲ ያለ እንደሱ ነበር የመሰለኝ። በእውነት እኔ ምንም አልመጣልኝም። እስኪ እናንተ አርባ ምንጭ አካባቢ ወይ ሄዳችሁ ወይ ኖራችሁ የምታውቁ ሰዎች ታውቁታላችሁ የምን ጁስ እንደሚባል። እናት ነግሪንም። አሁን ታዲያ አይ ልንገርሽ እንዴ? ታዲያ ገና አሁን ኮመንት ላይ እስከምሰማ ድረስ ጠጅ ሳር ነው። እውነት ነው። እውነት ጠጅ ሳር የቄጠማው ይሄ ምን ጎዘጎዞ አይነቱን በእርግጥ እኔ ማሳዩኝ ብዬ ነበር፣ አላገኘሁትም ግን ጠጅ ሳር በሙቅ ውሃ እንደ መቀቀል ነገር ብሎ በማርና በውሃ በቃ ገባ ወጣ ብሎ በቃ እንደ ሳሩ ውሃ እንጂ ተፈጭቶ ሳይሆን ይሄኛ ጋር ያለው ጠጅ ሳር የሆነ ስጠይቃችሁ እሱ አይደለም ብሎኛል። ተለቅ ይላል፣ ወፈር ይላል ብሎኛል። ብቻ ግን በጣም ነው የሚጣፍጠው። እና ለጤና ጥሩ ነው። ዝም ብዬ ልጠጣው። እውነት ምን አለው? ምንም የለውም። እና እሺ፣ ይሄን በጣም ቆንጆ ነው። እንግዲህ እኔ ጠጭ ተብያለሁ፣ ጠጥቻለሁ። ያው ወደ ዋናው ጉዳያችን ስንገባ ያው የአቮካዶ ቂጣችን በእንደዚህ መልኩ አያችሁት። እኛ ትንሽ ደረቅ አድርገነዋል። በእርግጥ እናንተ እንደፈለጋችሁ ማድረግ ትችላላችሁ። በጣም ቆንጆ ነው። ለመክሰስ ለቁርስ ቆንጆ ነው። ሰርታችሁ ሞክሩት። ስለተከታተላችሁን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩ። ቻው፣ እንወዳችኋለን።